በአንድ ወቅት ቪኦኤ ያናገራቸው ከ1953 እስከ 1966 የትግራይ ጠቅላይ ገዢ የነበሩት ልዑል ራስ መንገሻ ስዩም እሳቸው ባስተዳደሩበት ወቅትም ሆነ ከዛ በፊት ትግራይ በኤርትራ በኩል መረብ በጌ ምድር በኩል ደግሞ የተከዜ ወንዝ እንደሚያዋስናት በማያሻማ መልኩ መስክረዋል። ይህንን የራስ መንገሻ ስዩም መረጃ አረጋዊም ሆነ ሌሎቹ የሚያስረግጡት ነው። ወልቃይትና ትግራይ በነበረ ታሪካቸው ምንና ምን ናቸው? ከ1966 ዓመተ ምህረት በፊት የትግራይ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን መለስካቸው አመሃ አዲስ አበባ ላይ አነጋግሯቸዋል። ልዑል ራስ መንገሻ ስዩም፣ በመጀመሪያ ለአሜሪካ ድምፅ ሬዲዮ ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከ1953 ጀምሮ እስከ 1966 ዓመተ ምህረት ድረስ በእነዚህ 14 ዓመታት ያህል የትግራይን ጠቅላይ ግዛት በጊዜው አጠራር በአገረ ገዥነት ሲያስተዳድሩ ነበሩ። የዛን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የአገሪቱ ክፍሎች ወይንም የውጭ አገር ክፍሎች ትዝ ይሎታል? እንዴት ነበር? እስቲ እሱን ይዘርዝሩልን። እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ስላሴ በዚያን ጊዜ ከዱር ጌታዬ ጀምሮ ሲተዳደር ነበረው። እኔም በልጅነቴ ጀምሮ ማውቆ ከዛ በፊት የሚሆን መሰማው በሰሜን በኩል ያለው ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በበጌምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን በዚህ አይነት